ጨርሰናል። እንግዲህ እንደምታይ ይህንን ይመስላል። ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ የምንሰራው ቀለል ያለ የኮሮሶን አሰራር ነው። ኮሮሶን ለመስራት የሚያስፈልገን ዘይት አለን፣ እርሾ፣ ስኳር፣ ቤኪንግ ፓውደር፣ እንደገና ደግሞ ጨው እና ኒዶ። ኒዶ ማለት ያው የደረቀ ወተቱ ማለት ነው፣ ዱቄት ወተቱ ነው። እና እሱ ያስፈልገናል። እዚህ ጋር ዱቄት አለ። እኔ አንድ ላይ ነው ሁሉንም አርጌ ማቦካው ማለት ነው። ለብ ባለ ውሃ፣ በጣምም የሞቀ ውሃ አትጠቀሙ። ምክንያቱም ዱቄቱ አንዳንድ ዱቄት ቀለጥ የሚል የሚቀልጡ ዱቄቶች ስላሉ ማለት ነው። ለብ ባለ ውሃ ሁሉንም አንድ ላይ አደበላልቄ ነው ማቦካው ማለት ነው። ስኳሩ አይሟሟም ነው ጨዋይ ማማ የሚለው ነገር እኔ ሁሌ እንደዛ ስለሆነ የምጠቀመው ችግር የለውም። እኔ ሁሉንም አንድ ላይ አድርጌ አቦካዋለሁ ማለት ነው። በዚህ መልኩ አውክቼ ጨርሻለሁ። አሁን በላስቲክ ሽፍን እናርገን እናቆየዋለን ማለት ነው። መልኩ ሽፍን እናረገዋለን በላስቲክ ማለት ነው። ጓደኞቼ ሊጣችን በዚህ መልኩ ኩፍ ብሏል። እንደምታዩት ምርጥ ሆኖልናል። እና እዚህ ጋር ደግሞ የምታዩት ትሪካው የሚባለው ይሄንን ማለት ነው። እዚህ ጋር ደግሞ የተከተፈ ናና አለኝ። ይሄ ማቅዱነስ አለኝ። ማቅዱነስ በአማርኛ ምን እንደሆነ ብትነግሩኝ እኔ በጣም ደስ ይለኛል። ኮሜንት ላይ የሾርባ ቅጠል ነው እኔ ማቀው። ሌላ ስም ካለው እስቲ ንገሩኝ በአማርኛ ማለት ነው። እና ይሄንን ሶስቱን አንድ ላይ እናደባልቀዋለን ማለት ነው። አንዱ የሚያስፈልገን ይሄ ነው። የምታዩት ሁሉንም አንድ ላይ እናደባልቀዋለን አንድ ማለት ነው። በደንብ አድርገን የምታዩት ይኸው ሁሉንም ደበላልቄ ጨርሻለሁ። እና መጨረሻው የዚህ ይሄን ይመስላል። ሊጣችንን በዚህ መልኩ እንወስድና እንዳምጠዋለን ማለት ነው። በትንሹ ሳታበዙ እንዳይወፍርባችሁ፣ ከዛ እንዳምጠዋለን ማለት ነው። ጓደኞች በዚህ መልኩ ዳምጠን ከጨረስን በኋላ እኔ ቢላ እጠቀማለሁ። ከፈለጋችሁ ይሄን መጠቀም ትችላላችሁ፣ የፒዛ መቁረጫ። እኔ ግን የሚሻለኝ በቢላ መቁረጥ ነው። እና ከመሀል እንደዚህ አርጋችሁ፣ እኔ ያው በእጄ ካሜራ ስለያዝኩኝ አይመቸኝም። እንደዚህ አርጋችሁ ከመሀል ትጀምሩና እንደዚህ ታረጉታላችሁ ማለት ነው። አያችሁ፣ እንደዚህ ታረጉታላችሁ ከመሀል ትጀምሩና ማለት ነው። እንደ መስቀለኛ ከቆረጣችሁት በኋላ ትልቅ ነው የሚሆንባችሁ። ስለዚህ እንደዚህ ይዛችሁ ቀጥታ እንዲህ ነው የምታደርጉት። አያችሁ፣ እንደዚህ ይሁት የሚመጣላችሁ። አያችሁት? በጣም ትልቅም ያልሆነ ትንሽም ያልሆነ ነው የሚመጣላችሁ። ከዛ ይዛችሁ እንደዚህ፣ አያችሁ፣ እንደዚህ ነው የምትቆርጡት። በመስቀለኛ ከቆረጣችሁ ትልቅ ሊሆንባችሁ ስለሚችል ማለት ነው። አያችሁ፣ እንደዚህ ይዛችሁ ቀጥታ ይዛችሁ እንደዚህ ታረጉታላችሁ ማለት ነው። ከዛ እንዲህ እያላችሁ ትጨርሱታላችሁ። ቆርጠን ጨርሰናል። አሁን ምንድን ነው የምናደርገው? የምንፈልገውን እንትን በዚህ መልኩ ቁጭ ቁጭ እናደርጋለን ማለት ነው። ጊዜ እንዲቀለን ሁሉም ትንሽ ትንሽ አድርገን እንዳይበዛብን። ጨው አለው ይሄ ነገር፣ ግን በነገራችን ላይ ጨውነት አለው ትንሽ ስትከፍቱት ይሄኛው ማለት ነው። ይሄ ነገር ስትከፍቱ ትንሽ ለቅለቅ አርጉት፣ ማጠብ ሳይሆን ትንሽ ለቅለቅ ነገር አርጉት። በጣም ጨው አለው እና እንደዚህ እያደረጋችሁ እንዲቀላችሁ ቶሎ ቶሎ እንደዚህ እያደረጋችሁ ታደርጋላችሁ ማለት ነው። በጣም በትንሹ እንዳይበዛባችሁ። እኔ ያው አልተመቸኝም በእጄ ይዤ ስለሆነ ነው። እንደዚህ ቶሎ ቶሎ እያላችሁ እንደምታዩት እንዲህ እያላችሁ ዙሪያውን ታደርጉታላችሁ ማለት ነው። ለዚህኛው ደግሞ ዛተር እናደርጋለን ማለት ነው። አይብዛባችሁ፣ በትንሹ በወፍራሙ ነው ዘይዘይቱን ያረኩበት፣ ያኔ እንዳይበዛባችሁ ማለት ነው።
በዚህ መልኩ አርገን እንጨርሰዋለን። እዚህ ጋር እንደምታዩት ይኸው ጨርሰናል። ጠቅልለን ለዛተር የውስጡ ዛተር የጠቀለል ነው። ዛተር ራሱ ነው የምንቀባው ማለት ነው። እንደዚህ በቀጭኑ በዘይዘይቱን እንትን ደበላልቀ ነው እሱ ነው የምንቀባው። ለጅብን ደግሞ ላረግንበት ደግሞ ይሄንን እዚህ ጋር የምታዩት ይሄንን ወተት ታውቁታላችሁ ብዬ ተስፋ አደርጋለሁ። ይሄንን ወተት ይታያችኋል። ይሄ ወተት እሱ ነው የምቀባው ማለት ነው። እኔ እንቁላል አልቀባም፣ እሱ ነው የምቀባው ማለት ነው። አሁን እነዚህ ሁሉ ጅብን ናቸው። ስለዚህ የምቀባው ይሄ ወተት ነው ማለት ነው። ወተቱን እዚህ ላይ እቀባለሁ። ሳፋው በደንብ ባይነካባችሁ ጥሩ ነው፣ በኋላ አላቀቅ እንዳይላችሁ ማለት ነው። በጣም በትንሹ አርጋችሁ እንደዚህ አርጋችሁ ለትንሽ ጊዜ ፎረን ውስጥ ታቆዩታላችሁ። ትንሽ ለትንሽ ጊዜ ማለት ነው። ቀጥሎ ደግሞ እዚህ ላይ እንደምታዩት ይሄ አታዩ እንደዚህ ይሄ በብሩሽ ከሆነ አይመችም። እንደዚህ አድርጋችሁ ራሱ ቀጠን ያለ ስለሆነ ራሱ ይዳረሳል። በጣም ተወዱታላችሁ። እንደዚህ እያለን እናዳርሰዋለን። በደንብ አዳርሱት። እኔ በእጄ ስልክ ይዤ ስለሆነ ስላልተመቸኝ ነው። እናንተ በደንብ አድርጋችሁ አዳርሳችሁ ውስጡ ዛተር ያለው ከላይ የምትቀቡት ዛተር ነው። ከጅብን ያለው ጅብን ያቀባችሁት ደግሞ እንደፈለጋችሁ። ወተት የምትቀቡ ከሆነ ወተት ቀቡ፣ ካልሆነ ደግሞ እንቁላል የምትቀቡ ከሆነ ደግሞ እንቁላል ደስ ያላችሁን ማድረግ ትችላላችሁ። እንግዲህ ጓደኞች እንደምታዩት ይበቃዋል ብዬ ተስፋ አደርጋለሁ። አያችሁት? በጣም የሚያምር ሆኖ ነው የበሰለልን። እስቲ አውጥተን እናየዋለን። ጨርሰናል። እንግዲህ እንደምታይ ይህንን ይመስላል። የዛፈሩን ደግሞ ላሳያችሁ። በጣም ቆንጆ ነው፣ እዩት። እና ጓደኞቼ ሰርታችሁ ሞክሩት፣ ትወዱታላችሁ። ላይክ ሰብስክራይብ አርጉኝ። የጎደለኝ ነገር ደግሞ ንገሩኝ። እና አመሰግናለሁ።